ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ውድ ወንድሞች እህቶች፣ አልኡስረቱል ሙስሊማ እስላማዊዋ ቤተሰብ የሚል በሚለው ርዕሳችን ነው ያለ ነው። ኢንሻአላህ በዚህ ርዕስ ከዚህ ቀደም እስላማዊ ቤተሰብን ለመመስረት መነሳሳት እንዳለብን፣ መመስረቱ ወሳኝ ገብጋቢ መሆኑን፣ እስላማዊ ቤተሰብ ለመመስረት ከወንዱ ምን ይፈልጋል፣ ከሴቷ ምን ይፈልጋል የሚሉት ንጥቦች ከዚህ ቀደም አይተናል። ዛሬ የምናየው ኢንሻአላሁ ተዓላ ኦሬዲ በቃ ጨርሰናል ማለት ነው። ማለት ተዘጋጅተናል፣ ዝግጁ ነን። አሁን ወደ እስላማዊ ቤተሰብ ወደ መመስረቱ እየተጓዝን ነው። ወደ መመስረቱ ስንገባ ያው ኺጥባ የሚባል ነገር አለ። ኺጥባ ማለት መተጫጨት ማለት ወይ መጠየቅ ወይም ሽማግሌ መላክ የሚለው ነው በሀገርኛ ቋንቋ። ወደዛ ስንሄድ ወደዛ እንድንሄድ የሚያደርገን ከዚህ ቀደም ያነሳናቸው ርዕሶች እንዳትዘነጉ፣ እነዛን ርዕሶች ሁሉ አሟልተን ነው አሁን ወደ ኺጥባ የምንሄደው፣ ወደ ጥያቄ የምንገባው። ከዚህ ቀደም ወንዱ ላይ ይህን መስፈርት ያሟላ፣ ሴቷ ይህን መስፈርት ያሟላች የሚለው አሟልተን ነው ያን ይዘን አሁን ወስንን አልማት ነው በቃ። ማንን እንደምታገቢ ወስነሻል፣ ማንን እንደምታገባ ወስነሃል። ውሳኔ ላይ ከደረስን በኋላ አሁን ሽማግሌ ይላካል ማለት ነው እንጂ ዝም ብሎ ሙከራ አይደለም። እስኪ ልጠይቅና ከሰጡኝ ከከለከሉኝ በሚል አይደለም። መጀመሪያ አጣርተናል፣ ጨርሰናል። ከዛ በኋላ በእኛ በኩል የተጠራው ከተጠናቀቀ በኋላ ወደ ጥያቄ እንገባለን ነው። ያው ከዚህ ቀደም እንዳነሳ ነው ጠያቂ ብዙ ጊዜ ወንድ ነው የሚጠይቀው ሴቷን። ሴቷ ጠያቂ አትሆንም። በተለምዶም እንደ ዲን እስላምም ብዙ ጊዜ ጠያቂን ወንድ አድርጎ ነው እስላምም ያቀርበው። ኢዛ ጃአኩም መን ተርዶውነ ዲነሁ ወኹሉቁሁ ፈዘውጁ፣ ዲኑን የምትወዱለት ኢማኑን አኽላቁን የምትወዱለት ሰው ከጠየቃችሁ ልጃችሁን ስጡት ይላል። ከጠየቃችሁ ጠያቂው ማን ማለት ነው? ወንድ ነው ማለት ነው። ሴቷ ጠያቂ ሆና የቀረበችበት እንደ አስተምሮት የለም፣ ግን እንደ ተጨባጭ አገናል። ያው እናታችን ኸዲጃ ረዲየላሁ አንሃ ረሱልን ሰለላሁ ዐለይሂ ወሰለም ጠይቃለች። እንዲሁም አንድ ሴት ረሱልን ሰለላሁ ዐለይሂ ወሰለም ጠይቃለች። የነቢዩ ሰለላሁ ዐለይሂ ወሰለም ምስቶችም እንደው ከአንድ በላይ ምስት ማግባቱ ካልቀረ አንዷ እህቴን አግቡ ብላ ጠይቃለች፣ አንዷ ልጄን ከሌላ የምትወልደውን ልጄን አግቡ ብላ ጠይቃለች። ነቢዩ ሰለላሁ ዐለይሂ ወሰለም ከልከዋል፣ አይሆንም፣ አይፈቀድልኝም ብለው አላደረጉትም እንጂ አቡበክር ዑመር ብን ኸጣብ ረዲየላሁ ዐንሁ ለአቡበክር ስዲቅ ልጄን አግባ ብሎ ጠይቋል። ይሄ ጥያቄ ሊኖር ይችላል በሴቷ በኩል ራሷም ይሁን ወይም በእሷ ቤተሰቦች ወንዱን ሊጠይቁ ይችሉ ይሆናል። ግን በብዛት የተለመደው ቅድም እንዳልኩት ጠያቂ ወንድ ነው እና በእሷም በኩል ጠያቂ የእሷም ቤተሰቦች ባል ለመጠየቅ ሲሄዱ፣ ባልም ምስት ለመጠየቅ ሲሄድ ቀድሞ በጣም ሙሉ ኢንፎርሜሽን ሊኖራቸው ይገባል። እንደው በድንገት አይደለም፣ ሙሉ ኢንፎርሜሽን ወስደው ነው መጠየቅ አለባቸው። ያ ሙሉ ኢንፎርሜሽን ከተወሰደ በኋላ ምናልባት ለመድገም ያህል ኢማናቸው፣ አኽላቃቸው ወንዱ ከሆነ የሚጠይቀው የወንዱ ሴቷ ከሆነ ሴቷ፣ በዲናቸው አቋም ጥሩ ጠንካራ መሆናቸው፣ ያ ሁሉ ተጠይቆ ካበቃ በኋላ ጠገበ ሆዳችን፣ ቀልባችን ጠግቧል። በቃ የጠየቅነው ኢንፎርሜሽን አጥግቦናል። ስላጠገበን አሁን ወደ ተግባር ልንገባ ነው ማለት ነው። ይሄ ነው ኺጥባ የሚባለው፣ ይሄ ነው ለማጨት መሄድ የሚባለው፣ ይሄ ነው በዚህ ሰዓት ነው ሽምግልና መላክ የሚባለው። ይህን ካደረግን ቀጥታ መሄድ አለብን ነው። ሳትወስን ግን ሳታረጋግጥ ሳትቋጭ ላገባሽ ነው ብለህ መጠየቅም የለብህም፣ ለቤተሰቧ መንገር የለብህም። አልወሰንክማ፣ ገና አልወሰንክም። ለወሰነ ሰው ነው ከአሁን በኋላ በቃ ወስነናል። ወስነ ወደ ተግባር እየገባ መሆኑን ግንዛቤ እንድትወስዱ አደራ እላለሁኝ። መርሐበን። አንዲት ሴት ልታገባ ወሰንክ፣ አጥንተህ ጠይቀህ ከወሰንክ በኋላ ሽማግሌ ከመላክህ በፊት ያችን ሴት ማየት አለብህ ነው። ከወሰንክ በኋላ ሚላሉ ነቢዩ ሰለላሁ ዐለይሂ ወሰለም እንዙር ኢለይሃ ፈኢነሁ አሕራ አን ዩእደመ በይነኩማ፣ ልታገባት የፈለካትን ሴት ተመልከታት፣ እያት፣ እሷም አንተን ልታይህ ይገባል፣ አንተም እሷን ልታያት ይገባል። እያትና ማየትህ ሁለታችሁን ለማስማማት ለማግባባት
በጣም እጅግ የቀረበ ይሆናል ይላሉ። وروى مسلم والنسائي ان رجلا جاء الى النبي صلى الله عليه وسلم عند سو مسلمنا نسائي بزغبوت زغبا عند سو نبي زند متانا اندي لاچوال فاخبره انه تزوج امراه من الانصار ከአንሳሮች አንድ ሴት ማግባቱን ነገራቸው። فقال رسول الله صلى الله عليه وسلم ማግባት ማለት አጭቷል ጠይቋል እና ጠይቅ ያለው ከአንሳሮች አንድ ሴት ላገባ ሲላቸው ምን አሉት? انا ورت اليها ايتاتالن አሉት። قال لا عليهني مال قال عليه الصلاه والسلام يا الله ملكتني من قالوا فانظر اليها فان في اعين الانصار شيئا ሂድ ተመልከታት በአንሳሮች አይናቸው ላይ ትንሽ ነገር አለች ወይ አይናቸው ትንሽ ነች ስለዚህ ይሄስ አጅቡሃል ወይስ አላጀበህም ሂድ ያት አሉ ነብዩ ሰለላሁ ዐለይሂ ወሰለም ስለዚህ ለማግባት የወሰነ ሰው ሂዶ ያያል ለማግባት ያልወሰነ ሰው ግን ማየት የለበትም አንዳንድ ሰው ምስት ፍለጋ ይልና መርካቶ ይወጣ ሰው ሊሆን አይጠፋም ምስት ከመርካቶ አይገኝም ወይ ምስት ፍለጋ ብሎ የተላየ ቦታ ሊሄድ ይችላል ከዛ ማደን የሚገኘው ምስት የሚገኘው በቅድሚያ በኢንፎርሜሽን ነው በማየት አይደለም ምስት የምትገኘው በማየት በአይን አይደለም ባልም የሚገኘው በማየት አይደለም ይሄ አይተ የወደድካትን ማግባት ማለት አይደለም ጋብቻ ማለት ይሄ አይተ የወደድካትን ባገኘዋት ብሎ መመኘት ማለት ይሄ ያልበሰለ ሐሳብ ነው ወይም ደግሞ ይሄ ምን አለ ደግ ሸይጣናዊ ስሜታዊ ያልተገራ ያልበሰለ ያልተጠና ቅጽበታዊ ነገር ነው ስለዚህ ለጋብቻ አይሆንም ለትዳር አይሆንም ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም الاولى لك والثانيه عليك قالوا ሴትን ማየት የለብም አጅረቢ ሴት ማየት ክልክል ነው በድንገት ግን አንዱ አይን ውስጥ ብትገባ በድንገት አይን ያያ በድንገት ማየትን الله عوفي لحال ግን ድጋሚ መልሰ ካያት ግን ወንጀል ይጻፍብሃል ነው ስለዚህ ላገባት ብዬ ነው ባል ነገር የለም በድንገት በማየት አይደለም ጋብቻ የሚሆነው ጋብቻ ቀድሚያ የሚሆነው በኢንፎርሜሽን ነው ያገባች ልትሆን ትችላለች ያገብታ ይፈታች ልትሆን ትችላለች ያላገባች ልትሆን ትችላለች ሙስሊም ላትሆን ትችላለች ሙናፊቅ ልትሆን ትችላለች በቃ ለትዳር ወይም ዘመድ ልትሆን ትችላለች አይታወቅም ማግባት ከማይፈቀዱ ሴቶች ውስጥ ልትሆን ትችላለች ወይም በሌላ ሰው ጠይቋት ሊሆን ይችላል በሌላ ሰው ተይዛ ሊሆን ይችላል ብዙ ሁኔታዎች አሉ ለምስት ልትሆን ማትችልበት ብዙ አጋጣሚዎች አሉና ስለያት ብቻ ፈቀርኳት ማት የለብም ምታገባትን ሴት ከጀርባ ነው ማጥናት ያለብህ ከጀርባ ነው ማወቅ ያለብህ አጥንተ ጠይቀህ ካጣራ ካረጋገጥክ በኋላ ወደ ማየት ትሄዳለህ አሁን በኢንፎርሜሽን ጠግብ ያለሁኝ አሁን መልኳን ሊያት ወደ ምልት ትሄዳለህ ትሄድና መልኳ አማረህ ነው ወደ ጋብቻው ወደ ሽምግልና ተልካለ ማለት ነው መልኳ ካያየው መልኮ ላንተ ካላማረህ ደግሞ መተው ትችላለህ ልብበሉ ስላም ከማየት በፊት በኢንፎርሜሽን መጥገብ አለብህ የሚለው ምንድነው ጋብቻ ብዙ ጊዜ ስኬታማ የሚሆነው በመልክ አይደለም መልኳ አብለህ ወደ ጋብቻ ከገባህ ይህ መልኳ ያንተን ጋብቻ መልሶ ሊያፈርሰው ይችላል ይህ አንተ የገባበት አንተ እንድታገባት ያደረገህ መልኳ ጋብቻን ሊያፈርሰው ይችላል አኼራህንም ሊያጠፋብ ይችላል ሊያበላሽብ ይችላል ይሄ መረጥከው መልክ ማለት ነው ስለዚህ ጋብቻህን ዱንያ ላይ ያለም ስኬታማም ያደርግልህ አኼራም ጀነት አብራችሁ እንድትገቡም ያደርግ በኢማንም ጠንካራ እንድትም ያደርግህ የሷ ማንነቷ ነው ከለሯ አይደለም ማንነቷ ባህሪዋ ኢማንዋ አኽላቋ ይሄ ነገሯ ነው ይሄን ነገር ደግሞ ከመልክ ጋር አይገናኝም መልከ ጥፉ ተብላ በጣም ለትዳር ምትሆናለች በኢማኗ ባስተዳደጓ በጉብዝኗ ማሻአላ ምትሆናለች በጣም ቆንጆ ተብላ ደግሞ ምንም ነገር ኢማን የሌላት ምንም ነገር اخلاق የሌላት በቃ እንደው ስዕል ብቻውን ይቀረችም ትኖራለች ምንም ፋይዳ ቢሲውነች ትኖራለች ስለዚህ እስላም ያስተምርህ ምንድነው መጀመሪያ በመጠየቅ ለትዳር ስኮነ የምትፈልጋት ለትዳር የምትሆን ሴትን በባህሪዋ በጥየቃ አብሰል ከዛ በኋላ ወደ መልኳ ትሄዳለ ባህሪዋ ስለካሳመነ መልኳን የመቀበል መልኳ ምንም ይሁን ምን
ለመቀበል 75% ጸርሳል ማለት ነው። ይቀር 25% ነው ወይም 10% ነው ይችላል ወድ መልክ የሚያስፈልግ ዋናው የትዳር ህይወት ሌላው ነው እና ውስጡ ነውና ስለዚህ ያን መልኩን ነገር አይ መልኳን ምን ባይልም ዋናው ነገር አግንቻለሁ በለ ወደ ጋብቻ ልትገባት ይችላል። ግን ምናልባት እቺን ሴት ቀድመ መልኳን አይተህ ቢሆን ኖሮ ከጀርባ ማንነቷን ሳታጣራ ሳታጠና መልኳን አይተህ ቢሆን ኖሮ ግን ላተገባት ይችላል። አሬቻ ቱርም ለምን ብዙ ጊዜ አይን ምንድነው የሚፈልገው? ስዕል ነው የሚፈልገው። በቃ ይሁን ለአይን የሚማርክ ያለ የተቀዘበዘ አመለካከት ያንን ነው ያልተጠና ያንን ነው የሚመለከተው። ስለዚህ ያ ደግሞ ለትዳር አይሆንም። ለትዳር የሚሆኑ ማንነት ነውና ለዚህ ነው ቀድመ ማንነቷን አጥና አበጥር እወቅ ከዛ በኋላ ወደ መልክ ማየት ሄድ ነው እንጂ መቅረት የለበትም ማየቱ። ጀይድ ስታይ ምን ምንዋን ነው ማየት አለበት? ሸሪዓም ይፈቅድልህ ምን ምንዋን ማየት ነው የሚፈቀደው ነው ማየት አለበት። ያው ግልጽ የሆኑ ሚታዩ ብዙ ጊዜ ሚታዩ አካሎችን ማየት የግድ ነው ነው ኢማሙ አህመድ በዘገቡት ሐዲስ እንዲህ ይላሉ عن النبي صلى الله عليه وسلم انه قال اذا القى الله في قلب امرئ خطبه امراه فلا باس ان ينظر اليها عند سو عند تنسيت لماغبات الله بقلبه ياتين سيت بقلبه الله كانورات هيدو بيايات شجر يلوم ይላሉ هيدو بيايات شجر يلوم ብሎ ፈቅደዋልና ሂደህ ማየት ትችላለህ ነው። ምታዩ ምንድነው? ፊቷና እጇን ነው ምታዩ። لا يجوز للخاطب ان يرى من مخطوبته سوى وجهها وكفيها ايات ብሎ ማለት ሚያሳዩ ይሄን ነው ሂድ ኢያት አሉ። አንድ በቀደም ባየነው ሐዲስ አይነ የአንሳር ሴቶች አይናቸው ትንሽ ነችና ኢይዝ አሉ። ፊት ነው ምታየው ማለት ነው። ብዙ ጊዜ ለትዳር ከመልክ ጋር ካያያዝ ነው ብዙ ጊዜ የሚያስፈልገው ፊት ነው። እጅም ሊያስፈልግ ይችላል። ፊትና እጇን ማየት ይችላል። አንዳንድ ዑለማዎች እግሯንም ወይም የሚል የተናገሩታልና ብዙ ጊዜ የሚታዩ ናቸው። ሌላ አካልዋ እቤት ውስጥም ያለች እንኳን ማትከፍቶ የሆነን አኳላን በግድላ ማየት አለብኝ ልትል አይገባም ነው። እና የሚታየው ምኗ ነው? ፊቷን አንገቷ ጋር ሊሆን ይችላል። እጆቿን እግሮቿን ልታይ ትችላለህ ነው። አንተ ብቻ ለምታዩ እሷም እንደዛው የማየት መብት አላት። እሷም እንደዛው የማየት መብት አላት። በአንድ በኩል ብቻ መሆን የለበትም ነው። ጀይድ አሁን የመተያየት ነው። በመተያየት ውስጥ ሆኖ ደግሞ ሲተያዩ ወይም በሱ አካል ወይም በሷ አካል ላይ በልብስ የተሸፈነ ሆኖ ነውር ነገር ካለ በኋላ ቢታወቅ ያስከፋል የሚባል ነውር ነገር ካለ ያን መነጋገር አለባቸው። እዚህ ጋር እንዲሆነ የእሳት ቃጠሎ አለብኝ፣ እዚህ ጋር እንዲሆነ የተቆረጠ አካል አለብኝ፣ በሆነ ነገር እዚህ ጋር ይሆን እንደዚህ ይሆናል ወዘተ፣ ወሳኝ ነገር ማለት ነው። ያን መግለጽ መናገር ያስፈልጋል። እንዲሁም ደግሞ ብዙ ጊዜ ጋብቻ ላይ ሰው አገናኞች ይኖራሉ። እነዚህ አገናኞች ሲያገናኙ እውነት ነው መናገር ያለባቸው። ስለሷም እውነቱን ሐቁን ነው እንጂ እንዲያገባት ተብሎ የሌለ ነገር መናገር የለበትም። ወይም ደግሞ እሱን እንድታገባው ተብሎ እሱ የሌለው ነገር መናገር የለበትም። ሐቋ ነው መናገር ያለበት። በውሸት ተዋሽተው ከሁለት እንዳቸው ተዋሽተው ውሸት ተነግሯቸው ገብተው ከሆነ በኋላ ነገሩን እውነቱን ሲታወቅ ወደ ኋላ እንመለሳለን ካሉ ያሳሳታቸው ሰው ካሳ የመክፈል ግዴታ አለበት። እና ይሄ በጣም ትኩረት ሊሰጠው ይገባል። አገናኞች ሐቁን እውነቱን መናገር አለባቸው። ራሱም ሰውየውም ሁለታቸውም እርስ በርስ ሲጠያየቁ ምናልባት አሁን ለመተያየት በተገናኙበት ጊዜ ሊነጋገሩ ይችላሉና ሲነጋገሩ ሐቁን መናገር አለባቸው እንጂ የማታለል የማጭበርበር የውሸት ማጣት የለብኝም ማግኘት አለብኝ በሚል ስሜት ወደ ውሸት መገባት የለበትም። በውሸት የተጀመረ ጋብቻ
ኑሮ ሙሸት ነው የሚሆነውና ጥሩ ጋብቻ አይሆንም ጥሩ ጋብቻ አይሆንም በየመሻዋወድ ነው የሚሆነው የእስላም ይፈልገው እስላማዊ ጋብቻ ምን ነው ነገር አሳካምና በሐቅ ላይ በእውነት ላይ የተመሰረተ መሆን አለበት ነው ሲገናኙ መጨባበጥ አይቻልም ሲገናኙ መጨባበጥ አይቻልም ከልክሉ መጨባበጥ ምክንያቱም እናታችን አይሻ ረዲየላሁ አንሃ ቡኻሪ በዘገበው ሐዲስ እንዲህ ይላሉ ማመሰት የዱ ረሱልላሂ ሰለላሁ ዐለይሂ ወሰለም የደ ኢምራአትን ፊል ሙባይዓት ቀጡ ወኢነማ ሙባይዓቱሃ ካነት ከላመን ሚላሉ እናታችን አይሻ ረዲየላሁ አንሃ ረሱላችን ሰለላሁ ዐለይሂ ወሰለም አንድም ቀን በፍጹም ሴት ጨብጠው አያውቁም አሉ አጅነቢይ ሴት ጨብጠው አያውቁም አጅነቢይ የሆነ ሴት ጨብጠው አያውቁም حتى وندوش سيسلمونا لا الله ملكتنيا بازازوات شلقر هلو لمتازز كالمها الله سيفلسمو وندوش بمج أبت كالمها الله يفلسمونا ببرا سيتوش قد نققر بيتشانا ببرا كالات شم بنققر بيتشانا بديقلسونا ببراو ياو يازز كنين يازز كنين بمونو تاززان لهون يكالك الكنين بمونو لمكالك الكالك بيتشان لهو ينبر إلو ينبرونو نعم እንዲሁም ኺጥባው አሁን ያያየናልን አዳቡል ኺጥባ ነው የምትጫጨት ወይንም የኺጥባ አዳቦችን ያያየናልን ነው ሌላው ሁለቱ ብቻቸው መሆን የለባቸውም ሲተያዩም ሆነ ሲነጋገሩ ጅምራው ቀን ማለት ነው ከዛም ቀን ከመጀመሪያው ቀንም በኋላ ቢሆን ድካውስኪ ታሰር ድረስ ብቻቸው መቀመጥ የለባቸውም በአንድ ክላስዩም ብቻቸው መቀመጥ የለባቸውም የግድ ከሷ ጋር محرم محرم مهون على اللبت مكناتم نبياتين صلى الله عليه وسلم انديه لعلونا ألا لا يخلوان رجل بامرأة ولا تسافرن امرأة إلا ومعها ذو محرم يلا النبي صلى الله عليه وسلم بخارنا مسلم بزقبوا تحديث أواجان عندت سيتنا عند وند لبتشاتشون أي قللوالو انديهم عندت سيت لبتشاوان قزو عتقوازالو من كانوا بيستقروا الا ومعها ذو محرم سواغار محرم قال انجيل قالوا زمد معناته يقرب لغابتش ليا غبات يمايتشل يونه وند زمدوا كسواغار ابرو منور አለበት ሲተያዩም ሆነ ሲነጋገሩ አለበለዚያ ግን ሌላ ችግር ይፈጠራል ነብዩ ሰለላሁ ዐለይሂ ወሰለም አንድ ወንድና አንድ ሴት ብቻቸውን ካሉ ሸይጣን ሶስተኛቸው ይሆናል ሐራም ነው ወንጀል ነው ከተከልክሏልና ይመፈጸም የለበትም ስለዚህ ውድ ወንድሜ ውድ እህቴዋ የመጀመሪያ ቀን ሲተያዩ ካባትሽ ጋር ከወንድምሽ ጋር ሊሆን ይገባል ወይም ከልጅሽ ጋር ሊሆን ይገባል እንጂ ሁለታችሁ ብቻችሁ መሆን የለባችሁም ገና ጋብቻው ሲጀመር ወንጀል ላይ መጀመር የለበትም በወንጀል መጀመር የለበትም አላህ ያለው አይቀርም እርግጠኛ መሆን ያለባችሁ ነገር ይሄ ነው ጉጉት መጓጓት ወደ ወንጀል ያነሳሳል በቃ የሆነ ባል ሲመጣ ባል መጣልኝ ከሚለው ጉጉት ተነሳስተሽ የትም ደውሎ ሲቀጥርሽ እሺ ብለሽ መሄድ የለብሽም በቃ መሄድ የለብሽም የግድ ከመህረም ጋር መሆን አለበት አንተም ደግሞ ምንም ስለሽ አገኘው በቃ ብለህ እሷን ወንጀል ወደ ሆነ ወደ ማይፈቀድ ግንኙነት ልትጣራት አይገባም አላህ ለአንተ ካላት እመነኝ የትም አትሄድም ያንተው ነች አንቺን ደግሞ አላህ እሱን ላንቺ ካለው እርግጠኛ ሁኚ የትም አይሄድም በቃ ይሄ ለሰአውን ኮ ሰበብ ነው መቶም ያይሽም ለሰበብ ነው አንቺም ታዩ ለሰበብ ነው እንጂ መታየታችሁ ለተያያችሁ ብቻ ትጋባላችሁ ማለት አይደለም አላህ ነው አላህ ከቀደረው ይሆን አላህ ካልቀደረው አይሆንም ስለዚህ ወንጀል ላይ አላህ የፈቀደው ነገር አላህ ያዘዘው ነገር በወንጀል መግባት የለብንም በወንጀል መምጣት የለብንምና እባካችሁ ጥንቃቄ እናድርግ አደራላለሁ አንድ ቅሳ ንገራችሁ እዚህ ጋር ከረሱላችን ሰለላሁ ዐለይሂ ወሰለም ጋር የተያዘ ነው በአንድ ወቅት ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም መናም ያያሉ ህልም ማለት ነው በህልማቸው በحر ጨርቅ እናታችን አይሻ ረዲየላሁ አንሃ የሷ ምስል ተጠቅልሎ ይመጣላቸዋል ጅብሪል አምጥቶ ይሰጣቸውና እቺ በአዱንያ ባኺራ ምስተህነች ብሎ ይላቸዋል ከፍቶ ሲያዩ እናታችን አይሻ ምስል ገና ምንም ሐሳብ አንደብራቸው ከዛ አንድ ፎቶ አዩና ከንቅልፋቸው ነቁ በኋላ ምን አሉ እየኩም ምን ዒንዲላሂ ይምዲያን ልብበሉ
እየኩም ምን ዒንዲላሂ ይምዲ አሁን ያየውት ህልም እነተም ከአላህ ኮነና እቺኑ ልጅ ለኔ አላህ ወስናት ኮነ ይሳካል በቃ ከአላህ ኮነ ይሳካል ይሆናል አሉ። እንዴት ነው ማግኛት መጨናነቅ ወደ ወንጀል መሄድ የለብህም በቃ አላህ ላንተ ካላት በሐላል መንገድ ሸሪዓው በፈቀደው መንገድ ብቻ ቀጥብ ለሂድ ታገኛታለ። አላህ ደሞ ላንተ ካላላት በሸሪዓው መንገድ ሄድክ በወንጀሉ መንገድ ሄድክ አይሆንም። ሚላሉ ነብዩ ሰለላሁ ዐለይሂ ወሰለም فإن جبريل أوحى في روعي قالوا جبريل عليه السلام قلبي لاي ملكت تعالى درجلني قالوا يا ملكت مندنو لا تموت نفس حتى تستكمل رزقها الذي كتب الله لها فأجملوا في الطلب قالوا ماننيتوام نفس الله يوسر لها الرزق ساتاغن اتموتم بلو الله وسنوال ስለዚህ አላህ የወሰነላችሁ ነገር ለማግኘት ሰበቡን ስታደርሱ ፈጅምሉ በጥሩ ሂዱ በጥሩ መልኩ ሂዱ በሐላል ሂዱ በሐራማት ሂዱ በወንጀላት ሂዱ በሐላል መንገድ አግባብ ባለው መስመር ሂዱ ታገኙታላችሁ አላህ ይቀድርላችሁ ነገር ይላሉ። ያ ማለት አንዳንድ ሰው በሐራም ሂዶም አላህ ይቀድርለትን በሐራም ያገኛል አንዳንድ ሰው አላህ ይቀድርለትን በሐላል ሂዱ ያገኛል አንዳንዱ በሐራም ሂዱ ያገኛል። ሁለቱ ግን አላህ ዘንድ እኩል አይደሉም። አላህ ይቀድርልህ ነገር በሐላል ስታገኘው አላህ ይወድልሃል አጅር ታገኝበታለህ ተጠቃሚ ትሆንበታለህ በረካም አላህ አርግልሃል። አላህ ይቀድርልህ ነገር በሐራም ሂደ ስታገኘው ግን አላህ በረካ አድርግልህም ወንጀልም ይጻፍብሃል ሱብሃንአላህ ወንጀልም ይጻፍብሃል። በወንጀል መንገድ የተሳካ ነገር በረካ የለውም ወንጀል ነው ያለው ቀጣት ነው ያለው። ስለዚህ ባካችሁ ውድ ወንድሞች እህቶች እንረጋጋ በቀን እንረጋጋ። በተላውኛ በሀገራችን በተላያየ አከባቢ ካለው ባህል በተለይ ከመዕራቡ ዓለም በጣም እንደ ጎርፍ እየጎረፈ ከመጣብን ባህል አንጻር ወደ ጋብቻ ለታገባት ፍላካትን ሴት ብቻዋን አግኝቶ ለማውራት ሻይ ቡና ለበላት ነይ ልበልሽ የሚለው ነገር አም ነው አሳፋሪ ሆኖ መልክ ነው እየተፈጸመ ያለው። ሱብሃንአላህ ሐቂቃ ቤተሰብ ቃል ከለከለ ቤተሰብ ፈቅዶ ሁሉም ነገር ጥሩ ነው ግን ለመታየት ብለው ወጥተው ወንጀል ላይ ይወድቋል። ሸይጣን ያያችሁ ምን አለ ንካስ ከታስር ብትጠብቅ ንካሰር ያንተው ነች ንካይ ታስር ያንቺው ነው خلاص አላህ ያንቺ ካለው ያንቺው ነው ይትመሄድም አላህ በፈቀደው መንገድ መጓዙ ይሻላችኋልና አላህ የፈቀደልን ጋብቻ ለምንድነው በሐራም መንገድ ለማሳካት ምን ሮጠው አላህ በፈቀደው መንገድ ነው መምጣት አለብን። አደራ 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 ይላልሁኝ مرحبا ሌላው ሲያያት ማለት ነው መገባበዝ መህረም ካለ ችግር የለው ዘመድዋ ካለ አባቷ ወንድሟ ባለበት ያያያት መገባበስ ችግር የለም ይቻላል መነጋገርም ንሱ ባሉበት ይቻላል ችግር የለም። ሳታውቅ ማየትሳ ብዙ ወንድ ይሄን ይፈልጋል ሊያገባት ይፈልጋትን ሴት በግልጽ እሷን ባወቀችበት እሱም ተዋውቆ ማየት አይፈልግም ተደብቆ ማየት ይፈልጋል ብትችል እሷም ተደብቃ ማየት ትፈልጋለች። ማለት ምንድነው ተደብቆ ሲያይ የመወሰን ኮንፊደንሱ ሙሉ 100% ነው በቃ ተደብቆ ያይታል። አሁን በቃ ምሽይ በይሰው በቃ እቺን አሁን ላግባ አላግባ ተወንኛለች አትወንኝም ብሎ ለመወሰን ይመቻዋል ተደብቆ ሲያይ። እሷም ተደብቃ ካየችው ሙሉ ኮንፊደንስ ይኖራታል። እሺ ይሄ ነው እንዴ የመጣው እሺ ልበል ወይስ አልበል የሚል ሙሉ መብት ይኖራቸዋል። ስለዚህ ይሄ ነገር ከተሳካና ቢሆን በዚያ አጋጣሚ ቢሆን ችግር የለው ተደብቆ ማየትም ይቻላል። ይሄን አስመልክቶ እንዲህ ይላሉ لما روى احمد عن النبي صلى الله عليه وسلم انه قال اذا خطب احدكم امراه فلا جناح عليه ان ينظر منها اذا كان انما ينظر اليها لخطبته وان كانت لا تعلم الى له عند سو عندت نسيت لياغبا بقلبه الله تعالى كادرجبت قالوا معنات لياغبا توسنوال معناتنا لياغبا توسنوال ከበስተጀርባው አጥንቶ ጨርሷል ሊያያት ፈልጎ ሲመጣ ተደብቆ ሳታውቅ ቢያያት ችግር የለውም ይላሉ። ሳታውቅ ቢያያት ችግር የለውም ይላሉ። በአይን ማየት ብቻ ነውና ምታወራው ነገር የለም ምትናገረው ነገር የለምና
ስለዚህ ከርቀት ነው ብታየው ወይም በሆነ አጋጣሚ ነው ብታየውና ይህ ማየት ችግር የለውም ነው مرحبا لك الصام الدزاو ايو متاياتو چگر يلوم نو نعم قدم دالكواتشو يولتم يمتاياتو فقايت لولتم يتفقد مهونو انده تتبقى هونو لمتايات بغنبار الصام اوقاو الصام اوقاو لمتايات سيمتو مشواوان ينبارو نگر اجيغت انقاك انده ادرغو ادرالالو ان شاء الله የዛሬው ፕሮግራማችን በዚሁ ያበቃል። በቀጣይ ፕሮግራም ኢንሻአላህ በሌላ ርዕስ እንገናኛለን። ወቢላሂ ተውፊቅ ወሰለላሁ ዐለ ነብዩና ሙሐመድ ወዐለ አሊሂ ወሰህቢ ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።